15 በላይ ቴክኖሎጂ ሰርቻለሁ። ሚሊተሪ ኮምባት ሮቦት ይባላል። ለውትድርና አገልግሎት ለስፔሻሊ ከተማውስ ለሚሰራው ኦፕሬሽኖች ተብሎ የተሰራ ሮቦት ነው። እኔ ጀመርኩትኝ ሰዓት ላይ ምንም ኢትዮጵያ ውስጥ ጦርነት አልነበረ። ሰዎች ኢንስፓየር ማድረግ ደስ ይለኛል። ለምሳሌ አሁን ኢትዮጵያ ውስጥ አይሰራም የሚባሉ ነገሮችን ሰርቶ ማሳየት አይነት ነገር ማለት ነው። ጦር ሜዳ ላይ ሄዶ እንዲሰራ አይደለም ታርጌቴ፣ ግን ኦፕሬሽኖች መስራት ይችላል። ይሄ ቴክኖሎጂ ነው ለህብረተሰቡ ለማቅረብ አልችልም። ይሄ ነገር መንግስት የሚወስደው ስራ ነው። እንደዚህ አይነት ስራዎች በጣም ብዙ እንቅልፍ አልባ ምሽቶችን አሳልፍበታለሁ። በእነዚህ አይነት ኬዝ ማህበረሰቡ የሆነ ዳይሬክሽን ይዝብሻል አይነት ነገር። ቴክኖሎጂ የሰራበት ዋናው ዓላማ ከተማ ውስጥ የሚሰሩ ኦፕሬሽኖችን ሰዎችን ከማጋለጥ ይልቅ ሮቦቶችን ለመጠቀም ነው። ስፔሻሊ ትናንሽ ኦፕሬሽኖች ተመልካቾቻችን በዛሬው መሰናዳችን ሜክሲኮ ተግባራዊ ፖሊቴክኒክ ኮሌጅ ተገኝተን ልዩ ልባሞች ሰኞን ዝግጅታችን ወደ እናንተ ልናደርስ ነው። ወደ ውስጥ በመግባት ከእንግዳይ ጋር የተለያዩ ጥያቄዎችን እያነሳን የሰራቸውን ስራዎች እያየን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ከኛ ቲቪ ጋር በመሆን ትከታተሉ እየጋበዝኩ ፕሮግራሙን በመምራት እኔ ቤተልሔም ተፈራ አብራችሁ ቆይታ አደርጋለሁ። መልካም ቆይታ። ክብራትና ክብራን ተመልካቾቻችን በኛ ቲቪ ልዩ ልባሞች የተሰኘው ዝግጅታችን ወደ እናንተ ሊደርስ እነሆ ተጀምሯል። በዚህ ዝግጅት የተለያዩ ቦታዎች ላይ የተንቀሳቀሰን ፈጠራ ስራ የተሰማሩ ሰዎችን ወደ እናንተ የምናደርስበት ነው። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆን ከእጅግ አድርጌ ላመሰግን ወዳለሁ። እኔም አመሰግናለሁ። ስሜ ዩስፋ ብላሚድ እባላለሁ። በአዲስ አበባ ተግባራዊ ኮሌጅ ውስጥ አሰልጣኝ ነኝ። ወደ 7 ዓመት አካባቢ አሰልጠኛለሁ። አክቹዋሊ በተጨማሪም ናሽናል ሌቭል ላይ የምርምር ስራዎችና ፈጠራ ስራዎችን እሰራለሁ አብሬ ከ15 በላይ የፈጠራ ስራዎች አሉኝ በግል ስራዎቼ። ይሄን ፊልፍተር ቴክኖሎጂ ጨምሮ ማለት ነው። እስኪ ምን አይነት ፈጠራ ስራዎችን እየሰራኸው? ምን አይነት ፈጠራ ስራዎችን ሰርተሃል? ቤዚካሊ ብዙ ነው። አሁን ለምሳሌ እዚህ ከጀመርኩበት ጊዜ ጀምሮ ኦልሞስት ወደ 7 አመት አካባቢ አስተምራለሁ ብያለሁ። እዚህ ወደ ከ15 በላይ ቴክኖሎጂ ሰርቻለሁ። እዚህ ላይ በሳንቲም ሰርቪስ ቴክኖሎጂ ጨምሮ እዚህ ጋር የምታዩትን የሎትድርና ስፔሻሊ ሚሊተሪ ኦፕሬሽኖች የሚያገለግል አይነት ሮቦትን ጨምሮ የመስተጠቢያዎች ከኮሮና ጋር በተያያዙ ዳራ ቴክኖሎጂዎች አሉ። እዚህ ክላስ ውስጥ ማስተማሪያ፣ እጅ መታጠቢያ፣ አልኮል ማረጊያ ምናምን እነሱን ጨምሮ አብሮ መረጃ መግሪያ ሲስተሞች በምስል በሳውንድ እነዚህ እነሱ አጠቃላይ ሆኖ ወደ 15 በላይ አካባቢ ቴክኖሎጂ ሰርቻለሁ። የፈጠራ ስራዎች የተወሰኑት አሁን ለምሳሌ አንድ ዚይነት ቴክኖሎጂዎች በግለሰብ ደረጃ ማምረት ምናምን ስለማይቻል ኖርማሊ ለሚሊተሪ ቴክኖሎጂ የተሰሩ ነገሮች ለሚሊተሪ ነው የሚሰጠው። እዛ ገና ፕሮሰስ ላይ ያለ ነው። የሆነ ነገር እንዲሰራ የጠየቁበትም ኦፕሽኖች አሉት አክቹዋሊ። ነገር ግን አንዳንዶቹ ግን አሁን ስራ ላይ ያሉም አሉ። አንዳንዶቹ ደግሞ ለጊዜው አሁን ካለው ካንሴሽን ጋር ንማ ስለማይችሉ እንዲቆዩ የተደረጉ አሉ። አገልግሎት ያልተጀመሩባቸው ማለት ነው። ቴክኖሎጂ በጣም አሪፍ ቢሆንም አንዳንዴ ወይ ከህብረተሰቡ ቴክኖሎጂ ቀድማል ወይ የሆነ ነገር ይፈጠርና የሆነ ሰዓት መጠበቅ ይጠበቅበታል አይነት ነገር እና እንደዚህ አይነት ቴክኖሎጂዎችም አሉ አብሮ። የፈጠራን ስራ የጀመርክበት አጋጣሚ አስታውሰን። በምን አጋጣሚ ነው የጀመርከው? እንደ አጋጣሚ ሆኖ መጀመሪያ ኬዝ የነበረው የዛሬ 9 ዓመት አካባቢ ይመስለኛል። ኖርማል እንደዚህ መጀመሪያ የሚባል ፖይንት የለኝም። ከዚህ በፊት እንደ አጋጣሚ በላይፍ ስታይል ሆኖ ብዙ ላይፍ ስታይሎች ገብቻለሁ። ለምሳሌ ያልሰራሁት ስራ የለም። ከቀን ስራ ጀምሮ እንጨት ስራ፣ ብረታብረት፣ ቶርኖ ቤት ምናምን፣ እዚህ ምጣድ ስቶቭ ጥገና ምናምን ብዙ ስራ ውስጥ ገብቻለሁ እና እነዛ መረጃ ነው ተጠራቅሞ አሰም ፖይንት የሆነ ነገር እንድትሰሪ የሚያደርግሽ። ነገር ግን ለመጀመሪያ ጊዜ ፈጠራ ብዬ የሰራሁት ስራ ለመጀመሪያ ጊዜ የነበረው ከ9 ዓመታት በፊት አካባቢ ነው። የሌባ መከላከያ ሲስተም ነበር የሰራሁት ተማሪ እያለሁ ማለት ነው። አንድ ጓደኛ ነበር፣ በረከት የሚባል ጓደኛ ነበረኝ። ከእሱ ጋር ነበር የሰራ ነው በሰዓቱ። እንደዚህ ልክ አጥር ሲነካ ሚጮ ምናምን እንደዚህ አይነት ነገር ሲምፕል ቴክኖሎጂ ሆነ። ግን በሰዓቱ በጣም ትልቅ እንትን አድናቆ አግኝቶ ነበር ቴክኖሎጂ። በዛ ነው የጀመርኩት። ከዛ በኋላ ግን ኦልሞስት ሱስ ቴክኖሎጂ መስራት ኖርማሊ እንደ ፓሽን ይሆናል። ከዛ በኋላ የምታቆሚ ነገር አይሆንም። ምንም ያክል ማስተማር መወዱ አይነት ስራ ቢሆንም ግን ኦልሞስት እንደ ስሜት ሲሆንና በፍሳት ለምሳሌ ዊኬንድ ላይ የራሴ ቤት ውስጥ ሆኜ ላፕ የምሰራባቸው የራሴ እቃዎች አሉኝ። ኢቨን ለምሳሌ ከደሞዜ ላይ ቢያንስ ከ30-40% እዚህ በማስተማር ከማገኘው ደሞዝ ላይ ሞር ኢንቨስት ማድረገው በቴክኖሎጂ ጉዳዮች ላይ ነው፣ በራሴ ቢሆን ማለት ነው። ከዛ ዊኬንዶች ላይ ቤት ውስጥ ምናምን የራሴ ነገሮች ይሰራለች። እንደዚህ ነገሮች ይሆናል።
አሁን በመዋያክ አስተማሪ እንደሆንከኝ ነገርከንና እስኪ ይሄን ፈጠራ ስራ ለመጀመር አሪያ የሆነ ሰው አለ ከሌ አይቼ ነው እንደዚህ እንኩት የምትለው ካለን? ወንድ ለመናገር እንደዚህ አሁን ስፔሻሊ ከሀገር ውስጥ እንደዚህ ምለው የለኝም ግን አሰም ፖይንትኛ ምን አርጋሽ ነገሮች ከዚህ በፊት የነበሩን የኢንስፓየር የሚያደርጉ ነገሮች ድምምራቸው ይያስባሉ ግን ይሄን ነው የግል ነገርሽ አጭር ሞስትሊ አይ ዶንት ኖ ወይ እንደጋጣሚ ሆኖ ፊልሞችን ሳይ ሞስትሊ ሳይፋይ ሙቪዎች ደስ ይሉኛል የሳይንቲፊክ ፊክሽን አይነት ነገር ሙቪዎች ማለት ነውና እነሱም ኢንስፓየር አርጎኝ ነው ይችላል አላቅም አይደር ደሞ ያው ሪል ቻሌንጅስ ታቂው ላይፍ ላይም ዙግስ ቴክኖሎጂ የሚሰራው ከችግር ተነስቶ ስለሚሆን ችግሮችን ስታይም እንድልቶኝ ይችላል ሳይ ነገርና ስፔሲፊካሊ እንተናን አይቼ ነው ምልሽ ባይኖርም አሰም ፖይንት ግን ብዙ እንትኖች ይኖርሻል ባረግኳቸው ልጆች ብታስቢያቸው ነገሮች ኦኬ እሺ አሁን እነዚህን ፈጣን ስራዎች ስትሰራቸው የማህበረሰብ አቀባበል ምን ይመስላል? አንዳንዶች ላይ በጣም ጥሩ ነው አንዳንዶች ላይ ያው ያለመርዳት ነገር ይኖራል ለምሳሌ ከዚህ ፊት የሰራቸው ቴክኖሎጂ ውስጥ አንደኛው የከተማ ሽንት ቤት ሆኖ በሳንቲም የሰራ የሰራሁት ቴክኖሎጂ ላይ ህብረተሰቡ በጣም ወደደው እና መንግስት ጋር ሲመጣ ደግሞ አይ ይሄ ስራ አጥነትን ያበዛብናል የሚል ነገር መጣ ደግሞ ከእሱ ጋር ሲመጣ ህብረተሰቡ አክሰፕት ያደርገዋል አንድ እንትኑ ያደርገዋል እና እኔ ደግሞ እዚህ ጋር ሲመጣ ደግሞ ይሄ ቴክኖሎጂ ነው ለህብረተሰቡ ለማቅረብ አልችልም ይህ ነገር መንግስት የሚወስደው ስራ ነው እንደዚህ አይነት ስራዎች እንደዚህ አይነት ነገር ሲሆን ደግሞ ስፔሲፊካሊ ማህበረሰቡ የሆነ ዳይሬክሽን ይዝብሻል አይነት ነገር ለምሳሌ ይህን ቴክኖሎጂ ሰራው ወደ ስድስት ወር ፈጅቶብኛል ብቻውን ስሰራው ስድስት ወር ፈጅብኝ እኔ ጀመርኩትኝ ሰዓት ላይ ምንም ኢትዮጵያ ውስጥ ጦርነት አልነበረም ጀስት ሚሊታሪ ፓወርን ከመጨመር አንጻር ነበር አስቤ የሰራሁት የነበረው አሁን ላይ ሰው የሚያስብበት ዳይሬክሽን ደግሞ አለች ደግሞ ይህን የሰራው እንደዚህ አሁን ላይ እንደዚህ ስለሆነ አይነት ነገር አለ እና እንደዚህ ይኖራል ኖርማሊ አንዳንዴ ይኖራል ወጣ ገባ ይኖረዋል በርታች በጣም ብዙ ሰው አለ ይህን ለሰላም ሰግማ ማለፍም አልፈልግም አዚሽም ታይም ደግሞ የሆነ ነገሮችን በሆነ ዳይሬክሽን እያየብሽ ትንሽ ፊልድ ታደርግ የሚያደርግሽም ሰው አይጠፋም ኖርማሊ እስካሁን ባለው ጥሩ ነው ሌሎችን የማስተማር ወይም ልምድ የማካፈሉ ላይ ያለ ከአስተሳሰብስ ምን ይመስላል ስለዚህ ደግሞ በጣም እንዳጋጣሚ ኮሚቴር ነው ይመስለኝ ለምሳሌ አሁን ስልሽ ማስተማርም የሚወድ ሰው ኖርማሊ ከዛ በኋላ ለሰዎች ሼር ማድረግ ኖርማል ደስ ነው የሚሆነው ለምሳሌ አሁን እንዳልኩሽ ማስተማር ሞዶል ስራ ነው ስልሽ ወድጆም ሰራውኝ ስለሚከፈል የሚሰራው ስራ እንስራ አለ ከዚህ ብዙ ኦፕሽኖችን ስላለኝ ስፔሻሊ ፋይናንሻል ምንጭ የሚሆን አልፈልግም እንዳይሆንም ለየሞከርኩ ነው ኖርማሊ ግን እንደዚህ አይነት የማስተማር ፊልድ ውስጥ የገባ ሰው ከዛ በኋላ ለሰው ሼር ማድረግ ምናምን ኦልሞስት ሱስ ነው የሚሆነው እንደ ፓሽን ነው የሚሆነው አይነ ነገር ለምሳሌ አሁን እንት ከጀመርኩ በኋላ እኔ ፊልድ እንዳጋጣሚ ከዚህ ጋር ይገናኛል ባይዘው እኔ ከምሰራቸው ፕሮጀክቶች ጋር ብዙ ይገናኛል የምሰራበት ፊልድ አውቶሞቲቭ ቴክኖሎጂ ላይ ነው የምሰራው የሚካና ቴክኖሎጂ ሲስተሞች ላይ ነው ሞስትሊ ማስተማረው የምሰራው መሳሪያ ቴክኖሎጂዎች ብዙዎቹ ደግሞ ኤሌክትሮኒክስና አይሲቲ ላይ ኮዲንግ ላይ ያሉ ነገሮች ናቸው እና ከዛ በኋላ ምን አደረኩኝ እንደዚህ ሰውን ኦፕሽን ለመፍጠር ሲባል ለምሳሌ አሁን ከአመት በፊት ለስታፎች ሙሉ የነጻ ስልጠና ከራሴ ዕቃ ገዝቼ የማስተማሪያ ዕቃዎች ሰጥቼ ኮዲንግ ፕሮግራሚንግ ስልጠና ስሰጥ ነበር ለስታፎች በራሴ ዕቃ ማለት ነው ወራልሽ ግቢውም እንዳጋጣሚ ካለቀ አካባቢ በኋላ ነው ያወቀው ሁሉም አሁን ላይም እንደዚሁ የተወሰኑ ክለቦችን አቋቁመን ከስታፍ ጋር በነጻ እንደዚህ ስልጠና ወይ ዲስከሽን ግሩፕ ምናምን እንደዚህ መስረት ላይ በጣም እንትን ነኝ ኦፕን ይበታም እንደዚህ ሰው ነው ሲማርልኝ ደስ ይላል አክቹአሊ አንቺቻሽን እንትሮኖች ከመጥቀጥ ይሻላል ሚሊተሪ ኮምባት ሮቦት ይባላል ለውትድርና አገልግሎት ለስፔሻሊ ከተማውስ ለሚሰሩ ኦፕሬሽኖች ተብሎ የተሰራ ሮቦት ነው እዚህ ጋር ምታዩት ፓርቶች በሙሉ እዚህ ሀገር ውስጥ የተሰሩ ናቸው ከውጭ ምንም የሚመጣ ነገር የለውም እነዚህ ምታዩት ፓርት በሙሉ 3D ፕሪንት ይሰራ 3D ፕሪንተር ማሽን ላይ የተሰራ ናቸው ፒኤልኤ ማቴሪያል የሚጠቀም አክቹአሊ በኤቢሲ መስራቻ ቀላል ነው አክቹአሊ ሙሉ ኤሌክትሮኒክስ ፓርቶቹ ኮድ የተሰራውም ሁሉም ነገር እዚህ ነው የተሰራው ከውጭ ምንም የሚመጣ ነገር የለውም በቴክኖሎጂ ደረጃ ማለት ነው። ቴክኖሎጂ ሰራበት ዋናው አላማ ከተማው ውስጥ የሚሰሩ ኦፕሬሽኖችን ሰዎችን ከማጋለጥ ይልቅ ሮቦቶችን ለመጠቀም ነው። ስፔሻሊ ትናንሽ ኦፕሬሽኖች ለምሳሌ ኮምፒውተር ላይ ሆነን መንዳት ይችላል። ይሄ ቴክኖሎጂ ላይ ሙሉ አንቴና ዋየርለስ ሲስተም ነው ሙሉ ነው የምትመለከቱት። ኮምፒውተር ላይ ሆኖ መንዳት ኮምፒውተር ላይ ነው መተኮስ የሚያስችል ስለሚሆን ሰዎችን አላስፈላጊ ርስ ገብቶ ከማለት ይልቅ ይሄን ሮቦት ልቆ ስፔሻሊ ትንሽ ኦፕሬሽን ከሆነ መስራት ይችላል። ይሄ ቴክኖሎጂ አክቹአሊ ከመተኮስ ከመናሙን ውጪ ደግሞ ሌላ ለፈንጂ ማምከኛነት ተደርጎ ኮምፕሮማይዝ ማድረግ ይችላል። ሰዎችን ፈንጂ ማምከኛ ላይ ከማድረግ ይልቅ ይሄን በመላክ መጠቀም የሚቻልበት ነው ኦፕሽን አብሮ አለው። ሲሰራ ለምሳሌ ስመለከቱት አሁን መንዳት ይችላል መተኮስ ይችላል ብያቸዋለሁ። ለምሳሌ ሲነዳ የኛውን የሚሽከረከረው ኖርማል የሚሆነው ለመንዳት ግዴታ እይታ ስለሚያስፈልገው ፊት ለፊት ላይ ካሜራ አለው። ካሜራው በኤችዲ ኳሊቲ የተሰራ ካሜራ ነው። በተጨማሪም የሚሰራው ኦፕሬሽን መጨለማ የሚሆን ከሆነ ግዴታ የጨለማ እይታ ስለሚያስፈልገው ናይት ቪዥን ኦፕሽን አለው አብሮ እዚህ ላይ።
እነዚህ ኢንፍራሬዶች ናቸው አክቹአሊ አምፖሎች አይደሉም ፉጂ ናይት ቪዥን ኦፕሽን አለው አብሮ ማለት ነው በጨለማ ማየት የሚችልበት ቴክኖሎጂ አለው ይህ ሰራ ሁለት ካሜራዎች ናቸው አክቹአሊ ኮምፒውተር ላይ ሆነን አክሰስ እናደርገው አንደኛው የመንጃ ካሜራ ይኖራል አንደኛው ደግሞ የመሳሪያ አክሰስ ኮንትሮል እዚህ ውስጥ ካሜራ ነው አክቹአሊ ያለው እዚህ ውስጥ ላይ ስለዚህ በሁለት ካሜራዎች ታግዘን በጨለማም ጭምር መንዳት የሚቻልበትን ኦፕሽን የያዘ አይነት ሮቦት ይሆናል ማለት ነው በተጨማሪ የቱ ኢንተርኮም ሲስተም አለው ለምሳሌ ሆስቴጅ ሲቹዌሽን ቢኖር ወይም እገታ አይነት ሲቹዌሽን ቢኖርና ለመደራደር ወይም ለመናገር ካስፈለገ እንደዚህ አይነት ሲቹዌሽን ስለገባን ሰዎችን ሳይሆን ልከው ሮቦቱን ልከዋልን ከዛ ማይክና ስፒከር አብሮ ኢምቢልት ዲዛይን ተደርጎለታል ይሄ ማለት ውስጥ ያለው ሰው የታገተው ሰውን አጋቹ ጋር መናገር ወይም መደራደር የሚቻልበትን ኦፕሽን አለው ከመተኮስ ከመናገር ውጪ ማለት ነው ዘን ሰላም ነገሮች መፍጠር የሚቻልበትን ኦፕሽን አብሮ ያዘ ነው እዚህ ጋር ምትት ፓርቶች በሙሉ ዲዛይን ሲደረጉ ታርጌቱ ኦልሞስት ወደ 6 ወር አካባቢ ድረስ ፈጅቷል ብያቸዋል ሙሉ ፕሮጀክቱን ለመጨረስና ትልቁ አላማ የነበረው በሚሊተሪ ደረጃ ላይ ያለውን የቴክኖሎጂ ጋፕ ፊት ማድረግ ፕላስ ደግሞ እንደ ሀገር ውስጥ ያለን አቅማችንን ማሳደግ ነው ይሄ ቴክኖሎጂ አሁን ሳይንስ ነው እንጂ ከዚህ በኋላ አሁን ይሄ ፕላስቲክ ፓርቶቹ ምናምን ተቀየሩ ሁሉ በብረት መስራት ይችላል ሳይዙ መጨመር መቀነስ ይችላል በጣም ብዙ ኦፕሽኖችን ያዘ ነው ግን ሳይንሱ ግን ኦልሞስት አልቋል ይህን ቴክኖሎጂ የሚሊተሪ ያለው አካል አይደር ለፈንጃም ካኝ ሊሆን ይችላል ለሱስን ኦፕሬሽን ሊሆን ይችላል ወይም ዲዛስተር ላይ ለሚያገለግሉ ለኢመርጀንሲ እንትኖች ለመጠቀም ይቻላል ኦልሞስት ኦፕሽኑ በጣም ዋይድ ነው ቴክኖሎጂ ነው ትልቁ ፓርት የሚሆነው ሶ ይህንን ሰርተነዋል ማለት ነው ልምድ ልውውጥስ እንዴት ነው አሁን በተለያዩ አጋጣሚዎች የተለያዩ ቦታዎች ላይ የሄዳችሁ የሰርቲፊኬትም ሆነ የተለያዩ ሽልማቶች ይደረግላችኋልና እዛ ከመታገኙ ሰዎች ጋር የልምድ ልውውጣችሁ ምን ይመስላል እንደሱ ካነሳ ነገር ከዚህ ፊት ለምሳሌ የነበረው ኮንቴክስት ላይ በጣም ልምድ አግኝጀበታል ብዬ ማስብ የነበረው እስቲ ኮምፒቲሽን ለዛሬ 3 አመት አካባቢ ተወዳድሮ የነበረና ዛሬ ነው እናጋጣሚ ነው 3ኛ ነበር ወጣውኝ አንደኛ ራይድ ሰራው ልጅ ራይድ ማለት ሙሉ ሲስተሙን ይሰራው ልጅ ነበር አንደኛ ወጣው ሁለተኛ ላይ ጉዞ ማፕስ ይባላል ዳንኤል ይባላል ልጅ አለ እሱ ነው 3ኛ እኛ ነን ይሄን ስልሽ በግሎ ተላድሬ ከሙሉ ዩኒቨርሲቲዎች ከሃይድሮክሊሽ ላይ ነው በኮሌጅ ደረጃ ማን እንደዚህ አሸንፍ የለም ብቻኛ ነበር አክቹአሊ ብዙኛው በሳት አክቹአሊ መንግስትም ቻይና እንደሚልከም እና ፕሮሚስ ከብቶል ነበር ያው አልሆነም እንት በነሱ ችግር እንትን አላለም ግን ያሁን ያኛው ላይ ከፊልሽ የሚቀራረብ ሰው ስታገኝ ብዙ ነገር ሼር ማግ ቴንስሽ ይጨምራል ዳግዚፕሽ ላይ ከሽልማቱ ከምናምኑ በላይ ትልቁ አግኘበት ቢማስበው ሰዎችን ታገኛለሽ ነገሮች የሚያብትን አስፔክት ታገኛለሽ ስፔሻሊ ፊልሽ የሚቀራረብ ሲሆን አሁን ለነ አሁን የሚደረጉ አብዛኛው ትሽኮና ግን ለምሳሌ አሁን ኤግዚፕሽን ተብሎ ሁሉም ቅልቅል ብሎ ይቀመጣል ከዛ ተቀላቅሎ ሲቀመጥ at some point አንቺ የምታወሪው ስለ ኮዲንግ ስለ ፕሮግራሚንግ ያወራሽ ያኛው ሰው ስለ ሌላ ነገር ሲያወራብሽ ከሱ ጋር እንትን የመለዋወጥ ቻንሳችሁ በጣም ሬር ነው ይሄና ክሊንትን አይሆንም እና ሞስትሊ እንደዚህ አይነት ፊልድ መሰሳ ያለባቸው አሁን ዳጅ ቴክኖሎጂ አይነት ነገሮች እንደዚህ ሮቦቲክስ የተገናኙ ፕሮግራሞች ላይ ምናምን ብዙ ስኪል አግኝቻለሁ ከዛ ውጪ ባለው ግን ይሄ ነገር በጣም ትልቅ ምለው አይነት ነገር እንትን አይደለም እሺ አሁን እንግዲህ ሞያክ ሌላ ነው ፈጠራ ስራ ደግሞ ተሰማርተን የምትገኘው ጊዜ እንዴት ነው የምትጠቀሙ አይጋጭብህም ትንሽ እሱ ነገር ላይ እንትን ነው ለምሳሌ ምን አይነት ባህሪያ ለምሳሌ ሞስትሊ ሶሻል ላይ ነው ሰው እንዳጋጣሚ ሆኖ ሰፈር ላይ ብዙ ምን ሶሻል ላይ ብዙ የለኝም እንዳጋጣሚ ሆኖ ስላልፈለኩ ስለምጠላ ምናምን ሳይሆን ብዙ ይመስለኛል ለሻይ ነገርም ነበርኩ መሰለኝ እና ለምሳሌ ከስራ ውጪ ያለው ሰዓት ላይ አይዘር ወይ ጂሜል ከሆነ ጂሜል አለው ወይ ደግሞ አዲስ ነገር ማወቅ ደስተኛል እንደ እንትን ነው ለምዝናኛ ነው አዲስ ነገር ማወቅ ለምሳሌ አይዘር ለምሳሌ ቤት ቁጭ ብዬ ዶክመንተሪ ማየት ሊሆን ይችላል ዩኒቲ ቱር ማየት ሊሆን ይችላል ለምዝናኛ ነው ሰዓት ነው ወይ መጻፍ ላነብ ይችላል ከዛው ጫውን ላይፊሽ እንደዚህ ተጨማሪ ነገር አላስፈልጋይ ነገር ካላስገባሽበት ይሄን አክል ሰዓት ላንስ ይችላል ለምሳሌ አሁን እዚህ ገብቼ 2 ሰዓት ቦታ 11 ሰዓት 2 ሰዓት ገብቼ 11 ሰዓት ቦታ የቀረው ሰዓት ትራንስፖርት ላይ የሆነ ነገር ባረክ ከዛ በኋላ ማታ ገብቼ እስከ 4 ሰዓት ድረስ በጣም ሰፊ ሰዓት ነው ያለው አግጆዋል እና እዛ ሰዓት ውስጥ የሆነ ሰዓት አንድ ሰዓት እናም ለራስሽ በሰጪና ራስሽን በየቀኑ ኢምፕሩቭ ማድረግ ብቻ አዲስ ነገር ታመጫለሽ ለምሳሌ አሁን የዛሬ 2 አመት በፊት እኔ ኮዲንግ አልሰራም ነበር ኤሌክትሮኒክስ እሰራለሁ ሪቨርስ ኢንጂነሪንግ እሰራለሁ ከዛ ውጪ ግን ፕሮግራም አድርጌ ነገሮች መስራት አልለመድኩ ነበር የዛሬ 2 አመት ላይ ከዛ ልክ ኮሮና የገባ ሰሞን ላይ ነው አዲስ ኮዲንግ ራሴ ወስጄ ኦንላይን ራሴ ኮርስ ወስጄ ከዛ በኋላ ሲ++ ነበር ከዛ ፋይተን ጀምሬ ያለው አሁን ምናምን እንደዚህ
ራሽን በየቀኑ ኦልሞስት ኢምፕሩቭ ታደርጋለሽ ነገር ማለት ነው። እሺ የፈጠራ ስራ በምን አይነት መልኩ ነው ለማህበረሰቡ ተደራሽ ለማድረግ እየሞከርክ ያለው? አሁን ላይ ሞስትሊ ፎከስ አድርጌ እየሰራ ያለው እዚህ ሰዎችን ኢንስፓየር ማድረግ ደስ ይለኛል። ለምሳሌ አሁን ኢትዮጵያ ውስጥ አይሰራም የሚባሉ ነገሮችን ሰርቶ ማሳየት አይነት ነገር ማለት ነው። እንደ ህልም ታዩ ለምሳሌ አሁን እኔ ማስተምርበት ፊልድ እንኳን ብታየው ነው አውቶሞቲቭ ቴክኖሎጂ ተብሎ ምናስተምረው ፊልድ ላይ እስከ ዲግሪ ማስተርስም እስከ ፒኤችዲ ድረስ አለው በሱ ፊልድ ላይ ኢንጂነሪንግ ተብሎ ማለት ነው። ነገር ግን ነጮቹ የሰሩትን ቴክኖሎጂ ስናስተምረኛ እግል ሳይንሱን ሳይሆን እነሱ የሰሩትን ነገር እንዴት ሰስተናብል ማስቆየት እንችላለን አይነት ነገር ነው። ለምሳሌ መኪና ይመጣል እነሱ የሰሩት መኪና እንዴት ሜንቴን ታደርጋለሽ አይነት ነገር ነው። ስለዚህ ሊሚትድ የሆነ አስፔክት ነው ያለው የእንተን ስራው ማለት ነው። ሶ ትንሽ ዋይድ አድርጎ ማሰብ ይፈልጋል። ይሄ እንተኖች ነገሮችን ሊሚትድ ማድረግ ይከብደኛል። ጦርነቱ አንበረበት ሰዓት የተሰራ ቴክኖሎጂ ነው። ኖርማሊ አላማው የነበረው የሚሊተሪ ኦፕሬሽኖችን ማገዝ ነው የነበረበት አላማ። አሁን ባለው ኮንቴክስት ላይ ጦር ሜዳ ላይ ሄዶ እንዲሰራ አይደለም ታርጌቴ፣ ግን ኦፕሬሽኖች መስራት ይቻላል። ነገር ግን አሁን ይህን ስንሰራ ባለፈው ለምሳሌ ኤግዚቢሽን ለበቀረምበት ሰዓት ላይ የደህንነት ሰዎች ስኑ ሰዎች መጥተው አናግረውን ነበር እና ከእነሱ ጋር ምንድን ነው ሪኮመንድ ያደረጉት አሁን ባለው ዓለም አቀፍ ሕግ መተኮስ የሚቻል አውቶኖመስ የሆኑ ሲስተሞችን መስራት ክልክል ነው። በመሳሪያ ደረጃ በራሳቸው ጃጅ አድርገው መተኮስ የሚችሉ ምናምን ሲስተሞች ክልክል ነው። ስለዚህ መሳሪያ ሲስተሙ ብናወጣናት ሊስት ፈንጂ አምካኝና እንደዚህ አይነት ፕሮጀክቶች ብንቀይረው የሚል ሀሳብ አለ። እሱን ደግሞ ኔክስት ላይ ኔክስት ይር ላይ እንግዲህ ምናየው ይሆናል። አሁን ባለው ኮንቴክስት ላይ ግን ሚሊተሪው አክሰስ የሚያደርግ ከሆነ ራሱ ወስዶ እንዲሰራ ነው አላማው። ይሄ ነገር ለግለሰብ የሚሰጥም አይደለም ናሽናል ሴኩሪቲም ስለሆነ ማለት ጉዳዩ ካለው ደረጃ ላይ አንድ እርምጃን ከፍ ለማድረግ ከማን ምን ይጠበቃል? ኦፍ ኮርስ የሁላችንም ኃላፊነት እንደሆነ ነው የሚሰማኝ። ይሄኛው አሁን እንደዚህ እንትና ነው እንደዚህ ማድረግ ያለበት ብሎ ለመወሰን ይከብዳል። ነገር ግን ለምሳሌ ታች የሚሰራው ሰው ሞቲቬትድ ሆኖ የሆነ ኮሚትድ ሆኖ ሰዓቱን አቃጥሎ እውቀቱን አባክኖ የሆነ ነገር የሚሰራ ሲሆን ከላይ ያለው አካል ለመወሰን ምርቱ ወደ ሪል ማርኬት እንዲገባ ስለጉሉት በጣም ብዙ ናቸው። ከመታች ቢበላ በጣም ብዙ እንደዚህ አሁን ኢትዮጵያ ውስጥ እንደውም ገና ስላልተጀመረ ሲስተሙ አሰራርም ስለሌለው በተለይ ደግሞ እንደዚህ ብዙ አመት በመንግስት አስተዳደር ውስጥ የቆየ ሀገር ሲሆን ህጎች ሲገቡና ህጎቹ ነገሮችን ቁልፍልፍ አድርገው ይቀመጣሉ አይደል ነገር ያን ሰብሮ መውጣት በጣም ቻሌንጅ ያደርጋል። ከታች ያለው አካል ደግሞ ያው ማክሲመም ኢፈርቱን ተጠቅሞ መታገል ይፈልጋል አይደል ነገር። እሺ እነዚህ ፈጠራ ስራዎችን ስትሰሩ ልዩ ድጋፍ የሚያደርግላችሁ አካል አለ ከመንግስትም ሆነ ከግለሰብ ደረጃ? የመንግስት በኩል ይሄን ያክል ማለት ይከብደኛል። ለምሳሌ አሁን እንዳለውበት አሁን እንደ ኮሌጅ ቢሆን ለምሳሌ ተግባራዊ ኮሌጅ ላይ በሰራሁበት ሰዓት ላይ እስካሁን ድረስ ብዙም አልተቸገርኩኝም። እቃ ላይ ኮሌጁ በጣም ኮሚትድ ነው ነገሮችን ለማድረግ። ነገር ግን በጣም የተቸገርኩት የነበረው ግን አሁን የፋይናንስ ስርዓቱ ስቲል ያው ኢትዮጵያ ውስጥ ባለው ህግ ስለረን ስለሚደረግ የምሰራቸውን እቃዎች ለመግዛት የማይገኙ እቃዎች ናቸው። ፈጠራ ሳስ ሲሆን ኖርማሊ ደግሞ እንደዚህ ማርኬት ላይ አቬለብል አይደለም ብዙ ነገሮች እና አይዘር ደግሞ የሆነ እቃ ገዝተሽ ሪቨርስ ኢንጂነር አገሽ ነው የምትሰሪው ምናምን እነሱ እነሱ ላይ ትንሽ ችግር ያለው የተወሰነ ኮምፕሮማይዝ ለማድረግ ሞክረዋል። ግን ስቲል ቢሆን በጣም ቻለንጆች አሉት። ቲንክ ማለት ፈልጋለሁ ጊዜ አካባቢ ያለው ነገር ዲኖቹ ጋር ኃላፊዎች ጋር ያለው ነገር እንዳለ ሆኖ ማለት ነው ኮሚትመንቱ እንዳለ ሆኖ ንግዶች ነገሮች አሉ። በግለሰብ ደረጃ ያው ለምሳሌ አሁን ኤሌክትሮኒክስ እቃዎች የሚያቀርቡልኝ ሱቆች በጣም ረድተውኛል። እነሱ በግልም ቢሆን ለምሳሌ ፕሮጀክት ጀምሬ እኔ ፕሮጀክቱ በኮሌጁ ስር የሚሰራ ቢሆንም እንዲቋረጥ ካልፈለግሽ ግዴታ ከክስሽ ገንዘብ አውጥተሽ ቢሆን ትገዣለሽ እና እነዛ ሰዎች ትንሽ ተክታችን ስንገዛ ምናምን ዲስካውንት የማድረግ ነገሮች ምናምን ይኖራሉ እና እነሱ እነሱ ያው ያንሰራርቶናል ብዬ አስባለሁ። ይህን ቴክኖሎጂ ለመጨረስ ወደ 6 ወር ያክል ፈጅቶብኛል። 6 ወር ስላችሁ ግን አሁን አንዳንዴ ቀን ብቻ ላይሆን ይችላል። ለምሳሌ ማታ ላይ አርፍጄ የተሰራባቸው ሰዓቶች አሉ። ስፔሻሊ ኮዲንግ ስሰራ እንደዚህ የሚሰራ ቴክኖሎጂ ሪፈረንስ የለውም። ለምሳሌ አሁን ይህን ቴክኖሎጂ ስልሽ በአፍሪካ ደረጃ መጀመሪያው ቴክኖሎጂ ነው። በዚህ ደረጃ መተኮስ የሚችል አይነት ሆኖ የተሰራ ቴክኖሎጂ ሲሆን ፈንጂ አምካኞች በዓለም አቀፍ ደረጃ የተወሰኑ ሀገራት
ፈኛም ካኝ ሮቦቶችን ይጠቀማሉ። ስቲል ግን እነሱ አይደል የሚያመርቷቸው፣ ኮች የሚገዟቸው ናቸው። በጣም በብዙ ፕሮሽ ምጥ ናቸው እነሱ። ፕላስ እነዛን ቴክኖሎጂዎች ቢሆንም ጭምር ለእንደ ኦፕን ኖሌጅ የሚሰጥ ነገር አለ። ሚቴሪያል ብቻ የተገደበ ቴክኖሎጂ እንደመሆናቸው ይሆን ለምሳሌ ኮድ ሲጽፊ ከያን ከስክራች ተነስቶ እስከ መንጃው እስከ መተኮሽ እስከ ምናምን ድረስ ፕሮግራሚንግ ራሱን የሚሰራው። ስለዚህ ትራይንግ ኤረር ነው በጣም አድካሚ ነበር አክቹዋሊ። እንደዚህ እንትን አሁን አልቆ ምናምን እናወራው እንትን ይላል እንጂ በጣም ብዙ እንቅልፍ አልባ ምሽቶች አሳልፌበታለሁ። በእነዚህ አይነት ኬስ ትሞክራለሽ ይመጣልሻል፣ ከዛ በኋላ ትራይንግ ኤረር ነው ትሞክሪው። እንደዚህ ነገሮች በጣም ቻሌንጅ አድርገውኛል። 6 ወር አካባቢ ፈጅቷል፣ አንዳንድ ምሽትን ጨምሮ ማለት ነው። ከዛ በተጨማሪ በሂሳብ ደረጃ በጣም ብዙ ዋጋዎችን አስከፍሏል ብዬ አስባለሁ። ለምሳሌ አንዳንድ እቃዎችን አብዛኛው የሚባለውን እቃ ግቢው ሸፍኖልኛል። ነገር ግን ግቢው በአለው የፋይናንስ ስርዓት መግዛት የማይችላቸውን ስራዎች እቃዎች ከክሴ የገዛቸው እቃዎች ናቸው ያሉት አብዛኞቹ። ስራ ሲሰራ ፈተናዎች አይጠፉምና ልዩ አጋጣሚዎች አሉ ወይ? ሌላ ደግሞ ስትፈትንክ ማትረሳው ፈተናዎች ካሉ? በጣም ብዙ ይኖራል አክቹዋሊ በፈጠራ ስራ ውስጥ። ነገር ግን ለምሳሌ እኔ ማረሳ የነበረው አንድ ተማሪ ያለና አንድ ፕሮጀክት ሰርቼ ክላስ ውስጥ አንድ ተማሪ ነበርና ባይ ዘ ወይ ላመሰግነው ላፈልጋለሁ። ኢንስፓየር አርጎኝ እለ እንዲዘኛ ያደረገኝ እሱ ነውና ይሁን ቴክኖሎጂ ትንሽ አድርገን ነበር የሰራሁት። ከዛ በኋላ እኛ ወጣንበት አበላሸብኝ ይህን ነገር። ከዛ በኋላ ሊዞኝ ትልቁን ሰራሁት ይህን ነገር። እንደዚህ አይነት ነገሮች ይገጥማሉ። አሁን ባለው ግን አሁን ባለበት ኢንቫይሮንመንት ላይ ግን በጣም ብዙም እንትን አይደለም። ይህን ያክል ከባድ ቻለንጅ አይገጥምሽም። እቃ ማጣት፣ ከዛ አንዳንዴ አዳር ትሰሪያለሽ ፕሮጀክት ትሰራ ለምሳሌ እንዳ እዚሁ ቢሮ ማድርበትም ኦፕሽኖች ነበሩ። አንዳንዴ አንዱ ለሶስት ያድር ያለው አዳር ስራ ምሰሪ በጣም ኤግዚቢሽን ደርስብሽ እና ቴክኖሎጂ እንሰራለሁ ያልኩሽ ነገር ሳይደርስ ቀርቶ አንቺ እንትን ከምትይ እዛ አዳር ገብተሽን ቢሆን በራስሽ በቃ እዛው ወንበር ላይ አድርሽን ቢሆን ሳይበልሽ አይነት ነገር። እንደዚህ አይነት ነገሮች ናቸው ውስጥ ላይ ያሉ። እሺ፣ እንደዚህ አሁን አንተ ይህን ፈጠራ ስራ ስትሰራ ተማሪዎች ምንድን ነው የሚሉክ? ምን አይነት ምላሽ ነው ከነሱ ውስጥ የምታገኘው? እስካሁን ባለው በጣም ጥሩ ነው። እንደውም ተማሪዎች ጋር ላይ ግንኙነት ጥሩ ይመስለኛል። ሳስተምር እንዳጋጣሚ ሆኖ ማስተማር ዘይቤም ብዙም እንደዚህ ክሎዝ እንዲሆን አልፈልግም። ለምሳሌ የሆነ እቃ ይህን እቃ እንደዚህ ነው የምጠግኑት ወይም እንደዚህ ነው የሚሰራው ብዬ ማስተማር አልወድም። እንዴት እንደተሰራ ሳይንሱ ነገር ትንሽ ሞዲፋይ ቢያደርጉ ነው ደስ ይለኛል። ትንሽ ለፈጠራ ስራ እንዲገርቡ ትንሽ እንትን አደርጋለሁ እና አንዳንዴ ለምሳሌ ስራ በጣም ኮምፕሌክስ ያሉ ነገሮችን እነሱም እንዲያግዙ ሊያደርግ ይችላሉ። ተማሪዎች ራሳቸው እነሱም ኢንስፓየር ስለሚያደርጋቸው ጭምር ማለት ነው። እነሱም እስካሁን ባለው ደረጃ ትንሽ ጥሩ ይመስሉኛል። ከዛ የሆነ ነገር ክላስ ውስጥ ይሰራሉ እነሱም ከዛ ሌላ የተሻለ መንገድ እንደሚሰሩ አሳያቸዋሉ ምናምን። እንደዚህ ጥሩ ነገር ያለ ይመስለኛል። እሺ፣ እነዚህን ፈጠራ ስራዎች ስትሰራ ከምን ያህል ሰው ጋር አስተዋወቀ? ምን ያህል እውቅናዎችን ሳገኘህበት? በጣም ብዙ ሰዎችን አግኝቻለሁ አክቹዋሊ። ብዙ ሚኒስትሮችን ተገናኝተናል በዚህ ኬስ። ከኢንተርናሽናል ሌቭል ላይ ያሉ ሰዎችን ብዙ ሰው አግኝቼበታለሁ በእነዚህ አይነት ጉዳዮች። በእውቅና ደረጃም ብዙ ነው። ለምሳሌ ወደ 3 ሜዳሊያዎች የወርቅ ሜዳሊያዎች አሉኝ። ብዙ ሰርቲፊኬቶች አሉ ናሽናል ሌቭል ላይ ያሸነፍኩባቸው ከጠቅላይ ሚኒስትሩ ጨምሮ ማለት ነው። ሞራል አፍሪካ ህብረት ላይ እንደዚሁ ሁለት ያሉ እነሱ ከተማ መስተዳደር ላይ ማለ እንደዚሁ በጣም ብዙ እንዳጋጣሚ ሚዲያ ኢንተርቪዎች ነበሩ። ከብዙ ሰው ጋር ኦልሞስት አገናኝቶኛል ይሄ ነገር። እንዳልኳችሁ ከ15 በላይ ቴክኖሎጂ ሰርቻለሁ። ከነዛ ውስጥ የሌባ መከላከያ ሲስተሞች አሉ። እነሱ ፈንክሽናል ሆኖ የተገጠሙ አሉ። አክቹዋሊ ወደ ኤምባሲ አካባቢዎች ገጥሞ የሚሰሩትም አሉ። ከስተማይዝ ያደረጉ ማለት ሴኩሪቲ ሲስተም ብቻ ሳይሆን ሴኩሪቲ ፕሮቶኮልም ጭምር ናቸው። አክት ማድረግ የሚችሉ ሴኩሪቲ ሲስተሞች ማለት ለምሳሌ የሆነ ሌባ መከላከያ ሲስተም ስናወራ ልክ ሌባ ሲገባ ወይ ጮኋል የሆነ ነገር ያደርጋሉ። ሪስፖንሱ እሱ ነው። ማክሲመም ሪስፖንስ የሚሆነው መጮህ ምናምን ነው እንጂ አክት አያደርግም። አሁን እኔ ከሚሰሩ ሲስተሞች ብዙዎቹ በራሳቸውም ለመከላከል የሚያደርጉበት የራሳቸው ፕሮሲጀር አላቸው። ለምሳሌ ዋርኒንግ ሰጥቶ ከዛ መንዘር ሊሆን ይችላል ነገር እንደዚህ የራሳቸው አክሽን አላቸው። ለዛ ነው ፕሮቶኮል የተባለው። ፕላስ ከስተማይዝ የሚደረጉ ናቸው። ለምሳሌ አሁን አንድ ግለሰብ ጋር ሲኬድ ይሄ ግለሰብ ሴኩሪቲ ሲስተሜ እንትን እንትን ሲሆን እንትን እንዲያደርግ ነው የምፈልገው ሲል በሱ ለብቻው ከስተማይዝ ተደርጎ ይሰራልታል። ያንን ነው ፕሮቶኮል ብለን የምንጠራው። በዚያ የሰሯቸው ኤምባሲ ላይ ጭምር የተገጠሙ ቴክኖሎጂዎች አሉ። ሌላኛው የመረጃ መንገሪያ ሲስተሞች አሉ። ሰው ሲያዩ መረጃ የሚነግሩ አይነት ሲስተሞች ናቸው። እነሱን ለምሳሌ አሁን ባሉበት በጣም ብዙ የእምነት ተቋማት ላይ ተቀጥሞ ሊያገለግሉ ይችላሉ። አሁን ላይም ጭምር ማለት ነው። እንደውም እሱን ቴክኖሎጂ ስፔሻሊ ይሄ ሶሲያል መረጃ መንገሪያ ሲስተሙን የሳይንስና ከፍተኛ ትምህርት ሚኒስቴር ራሱ ኦፊሳቸው ላይ ተቀጥሞ ነበር።
በኮሮና ሰዓት ላይ ማለት ነው ያው ሰዎች ማስክን ያረጉ አልኮል ይጠቀሙ እና ማስጠንቀቅ ተደርጎ ማለት ነው በጨማሪ አመነ ተቋማት ላይ ገብቶ ስልካቸው እንዲዘጉ ሲገቡ እናም እንደዚህ አይነት ነገር ተደርጎ በጣም ብዙ ተቋማት ላይ ተገጥሟል እሱ እየሰራ ያለ ሁኔታ ነው ያለው። እንኳን ወደ አዲስ አበባ ተግባራት ፖሊቴክኒክ ኮሌጅ በሰላም መጡ። ለጉዳዩ ሲመጡ ሆነ ሲወጡ እጁን በሳሙና ይታጠቡ፣ ማህበራዊ ርቀቱንም ይጠብቁ። አላስፈላጊ ንክኪዎች ማስተባበያዎች ነበሩ። ከኮሮና ጋር በተያያዙ ኬዞች ደግሞ ውጭ ላይ እዚሁ ሚስኩ አካባቢ ባለማህበረሰብ እያገለገለ የነበረበት ሁኔታ ነው ያለው። አልኮል አውቶማቲክ ማረጊያዎች ነበሩ። እሱ እንደውም አጋጣሚ በሆነ ኬዝ ፊል አድርጎ ነው እንጂ ከአምስሳባስ ድርጅት ጋር ለህብረተሰቡ ኮሮና በነበረበት ሰዓት ላይ አልኮል ማፍሰሻው ባስ ላይ ተገጥሞ እንዲሰራ የሚደረግበት ኦፕሽን ነበረው። በሰዓቱ እንደዚህ አይነት ነገርም አልነበረም። አክቹዋሊ የመጀመሪያው ቴክኖሎጂ ነበር እዚሁ። በዚህ አጋጣሚ ማመስገን ወይም ማስተላለፍ የምፈልገው መልእክት ካለ እድሉን ልስጥክ። ኦኬ፣ አመሰግናለሁ። በመጀመሪያ ደረጃ ጀስት ካጠገቤ ነው ሲደግፉኝ የነበሩ ሰዎች፣ ለምሳሌ ካጎቴ ጨምሮ፣ አጎቴ የሚለው አንድ የቅርብ ሰው አለኝ። ወላጆቼን፣ ቤተሰቦቼን፣ ጓደኞቼን ሙሉ የሰፈር ሰው ያሳደገኝ አክቹዋሊ፣ የሰፈር ሰዎችን ጨምሮ ስታፎቼን እና መላውን የማውቃቸው የደገፉኝ ሰዎች በሙሉ አመሰግናለሁ ማለት እፈልጋለሁ። ማስተላለፍ የምትፈልገው መልእክት ካለም በዚህ አጋጣሚ ልታስተላልፍልን። እሺ፣ ያው ተስፋ ለመቁረጥ ይቻላል መንፈስ ማሳደግ። ኖርማሊ ከነገሮችን ለውጥን ከመፈለግ ይልቅ ለውጥን የመፍጠር አይነት ሜንታሊቲ መፍጠር እንደዚህ ብንላመድ አይነት ነገር የሚል መልእክት ነው ያለኝ። አመሰግናለሁ። ክብራትና ክብራን ተመልካቾቻችን፣ ከመምህር የሱፍ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ እንግዳ እስከምንገናኝ እኔ በዚህ ተሰናበትኩ። መልካም ሳምንት።